ጤና ይስጥልን ተመልካቾች፣ ይህ አዲስ ዋልታ ቴሌቪዥን ነው። አንዋር አብራርና እስጢፋኖስ አበራ የአዲስ ዋልታን አጀንዳ ፕላስ ፕሮግራም ይዘን ቀርበናል። አጀንዳ ፕላስ ለሀገራችን ለኢትዮጵያ የሚበጁ ሀሳቦችን የምናነሳበት በስፋት በጥልቀት የምንመለከትበት ፕሮግራም ነው። የዛሬው አጀንዳ ፕላስ አጀንዳችን ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ከተፎካካሪ ፓርቲ አመራሮች ጋር ያደረጉትን ውይይት ይመለከታል። ተመልካቾች እንደምታውቁት በዚህ ውይይት ላይ የተለያዩ ሀሳቦች ተነስተዋል። በተለይ ደግሞ በማህበራዊ ሚዲያ ላይ መነጋገሪያ የሆነው ከህዝባዊ ወያኔ ሓርነት ትግራይ ጋር በተገናኘ ያነሱት ሀሳብ ነው። እሱንና ሌሎች ተጨማሪ በውይይቱ ላይ የተነሱ ነጥቦችን አንስተን ለመነጋገር እንሞክራለን። ይህን ፕሮግራም እናንተም እንድትከታተሉ በአክብሮት እንጋብዛለን። ፕሮግራሙን በአዲስ ዋልታ ቴሌቪዥን ላይ እንደዚሁም በአዲስ ዋልታ ኤፍኤም 105.3 እና በአዲስ ዋልታ የተለያዩ ማህበራዊ ትስስር ገጾች ላይ ልታገኙ ትችላላችሁ። በዛ አጋጣሚ ሀሳብ አስተያየቶች ካሉ ብትሰጡን እንወዳለን። ለማንኛውም በድጋሚ አብራችሁን ቆዩ። ይህ አዲስ ዋልታ ቴሌቪዥን ነው። ይህ አጀንዳ ፕላስ ነው። አጀንዳ ፕላስ የዛሬውን አጀንዳ ይዞ ከመሸጋገሪያ በኋላ ይመለሳል። ተመልሰናል ተመልካቾች፣ በአዲስ ዋልታ ቴሌቪዥን በአዲስ ዋልታ ኤፍኤም 105.3 እና በተለያዩ የማህበራዊ ትስስር ገጾቻችን ላይ አጀንዳ ፕላስን እየተመለከታችሁ ነው። በድጋሚ አብራችሁ እንድትቆዩ እኔም አኗርም በአክብሮት እንጋብዛለን። አኗር እንዴት ነህ? እንዴት ነህ ስጢፋኖስ? ሁሉ ሰላም? አለን። ጠፍተሃል። እንኳን ደህና መጣህ። ይሁን ይሁን። እንግዲህ ይዘን መተናል ለተመልካቾቻችን አጀንዳ ፕላስ ፕሮግራምን ሰሞኑን መነጋገሪያ የሆነውን ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ ፓርቲ አመራሮች ጋር ያደረጉት ውይይትን እናነሳለን። እሱ ነው በዋናነት ትኩረት የምናደርገው። ከዛ በፊት ግን እንግዲህ ማህበራዊ ትስስር ገጾችን ብዙ መገናኛ ብዙሃንም ላይ የዚህ የጎፋ የተከሰተው የመሬት መንሸራተት አደጋ ብዙ እያነጋገረ ነው። ጠቅላይ ሚኒስትር አብይ የፌዴራል መንግስት በአካባቢው ደርሶ የተለያዩ ድጋፎችን ለማድረግ እየተንቀሳቀሰ እንደሆነ አይተናል። የአፈ ጉባኤ ታገሰ ጫፉን ጨምሮ የተለያዩ የመንግስት አመራሮችም በቦታው ተገኝተው ህዝቡን ሲያጽናኑ ተመልክተናል። እና አደጋው አስደንጋጭ ነው። ብዙ ሀገራት ጭምር እንደ አርሜኒያ፣ ሩዋንዳ እና ቱርክን የመሳሰሉ ሀገሮችም ለኢትዮጵያ ህዝብ መጽናናት እንመኛለን የሚል መልእክቶችን አስተላልፈዋል። እና ክረምት ሲመጣ አንዳንድ ለመሬት መንሸራተት ተጋላጭ የሆኑ ተጨማሪ አካባቢዎች አሉ። በተለይ በአማራ ክልል ወደ ደቡብ ጎንደር፣ ሰሜን ጎንደር አካባቢ፣ ኦሮሚያ ክልልም እዚህ ሰሜን ሸዋ እና ምዕራብ ሸዋ አካባቢ እንዲህ አይነት ቦታዎች አሉ። ደቡብም ብዙ ቦታዎች ላይ አሉ እንዲህ አይነት ለመሬት መንሸራተት ተጋላጭ የሆኑ ቦታዎች እና ጥንቃቄ የሚያስፈልግ ይመስለኛል ልልህ ነው። ከዚህ ሌሰን ወስዶ በትክክል የጎፋ ዞን ላይ የተከሰተው ነገር በጣም ብዙ ሰው እንዳዘነ ማህበራዊ ድረገጽ ላይ በጣም ለማስተዋል እየሞከርን ነው። ጠቅላይ ሚኒስትር አብይ አህመድም በዚህ አደጋ ሀዘናቸውን ገልጸዋል። በጣም ብዙ ሚኒስትሮች ደግሞ የልኡካን ቡድን እዛ ሄዶ ለማጽናናት ተሞክሯል። እና ደግሞ አዲስ ፕሮጀክትም ተጀምሯል። እዚህ አካባቢ የተከሰተውን አደጋ ለመደገፍ እና ለመደጎም በጣም ብዙ የቤት ስራ እንዳለብን ተነስቷል። ሀዘኑ የሀገር ሀዘን ነው። ሁላችንም እንዳዘንን ይታወቃል። በጣም በጣም ልብ እንደሚሰብር መገመት ቀላል ይመስለናል። እንግዲህ ሁሉ ነገር የሆነው በድንገት ነው። በጣም ዘለግ ያለ ዝናብ እንደነበረ ተነግሯል። ሌሊቱም ሙሉ እንደዛ ሲዘንብ ነበረ። ከባድ ዝናብና ደግሞ በድቅድቅ ጨለማ ሲሆን ነገሩ ሁሉ የከፋ ያደርገዋል። አንዳንድ ጊዜ ተፈጥሮ ሲጨክን እንደዚህ ይመስለኛል። ግን እንትንም ነው አሁን አይተህ ከሆነ ብዙ ጊዜ ለዚህ ለኢትዮጵያ በታላቁ የስምጥ ሸለቆ ውስጥ ሁለቱ ቦታዎች ላይ የምትገኝ ሀገር ነች አብዛኛው የኢትዮጵያ ክፍልና በተለይ ከመሬት መራቆት ጋር በተገናኘ ያለ ምክንያትም ዋናው ምክንያት ነው። እንደዚህ አይነት ነገሮች የሚነሱት በተቻለን መጠን ግሪን የሚባለው ጉዳይ ዛፍ መትከል፣ ግሪን ነገር ማብዛት የሚጠቅመው አንደኛው እንደዚህ አይነት አደጋዎችን ለመቀነስ በጣም ያግዛል። ቀደም ብለን እንዳልከው በኢሮዥን ብዙ መጎዳቱ ነው። ኢሮዥኑ በጣም ሲጎዳው ለምለምነቱ በጣም እያነሰ ሲሄድ፣ ተክላችን በጣም እያነሰ ሲሄድ እንደዚህ አይነት ነገር ሊጎዳን ይችላል። ይሄ ድንገት ጎፋ ዞን ላይ ሆነ እንጂ ብዙ ቦታ ላይ ሊከሰት ይችላል። ስለዚህ ጥሩ ጥንቃቄ ማድረግ ያስፈልጋል። ግሪን የሚባል ጉዳይ መትከል፣ አካባቢን ማሳመር፣ ዛፍ መትከል የሚባሉ ጉዳዮች መሬቱን በስርዓቱ ይንከባከባል። ያኔ አደጋ እንቀንሳለን ብለን እናስባለን። አጠቃላይ ግን ስለሆነው ስለተፈጠረው ነገር በጣም በጣም እንዳዘንን ለማስታወስ ያህል ነው። እንደው ይሄ ድንገት ጎፋ ላይ የተከሰተው ነገር
ሁላች ለሁሉም ቦታ ትምርት ትምርት ማለት ነው። እንግዲህ ክብራን ተመልካቾቻችን እኛም በአዲስ ወልታ ቴሌቪዥን ስም በአጀንዳ ፕላስም ለመላው ኢትዮጵያ ህዝብ መጽናናትን እንመኛለን። የምትከታተሉት አዲስ ወልታ ቴሌቪዥን ነው። ፕሮግራሙ አጀንዳ ፕላስ ነው። እስጢፋኖስ አብራና አንዋር አብራርነን። እንግዲህ አንዋር ዛሬ ይዘን የመጣነው ሰሞኑን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ ፓርቲ አመራሮች ጋር እንግዲህ ተፎካካሪ የሚለው አሁን ጠቅላይ ሚኒስትር አብይ ከመጡ በኋላ የመጣ ቃል ነውና መቃወም ሲባል ራሱ ያለው ትርጉምና መፎካከር ሲባል ያለው ትርጉም ደግሞ የተለየ ነው። ጠቅልዬ እኔ ውይይቱን ሳይ አንድ የተረዳሁት ነገር በሀገራችን አዲስ የፖለቲካ ባህል፣ አዲስ የፖለቲካ ስርዓት እየመጣ ነው የሚል ነገር በተወሰነ መልኩ ተረድቻለሁ። ከዛ በተጨማሪ ደግሞ መቀራረቡ የተወሰኑ የተፎካካሪ ፓርቲ አመራሮች ለመንግስት ስራዎች እውቅና ሲሰጡ ተመልክቻለሁ። መንግስትም እንግዲህ ጠቅላይ ሚኒስትሩ ለተወሰኑ የተቃዋሚ ፓርቲ አመራሮች አብረው ለሚሰሩም ከዛ ውጭ ላሉም የምስጋና አይነት ነገር ሲያቀርቡ ነበረ። በእናንተ የተነሳ የወሰድናቸው ከእናንተ የወሰድናቸው ሀሳቦች አሉ እንዲህ የሚል ነገር ነበረ። ውይይቱ መቀጠል አለበት፣ መተጋገዝ አለብን፣ ለውጥ በአንድ ቀን አይመጣም፣ እንተባበር፣ እንደጋገፍ አይነት ነገር ጥቅል መልእክት ያለው ነው እና ተቃዋሚ ከመንግስት ጋር ከዚህ በፊት ውይይት ሲያደርግ ብዙ የማንመለከትበት ሀገር ውስጥ እንዲህ አይነት የውይይት እየተለመደ መምጣት መንግስትም ሰክኖ ከተቃዋሚዎች ጋር መነጋገር መጀመሩ ተቃዋሚዎችም ከዚህ በፊት ከነበረው ነገር ወጥተው አሁን ወደ መጡበት እና ውይይትን ማስቀደሙ ለኢትዮጵያ የፖለቲካ ባህል ጥሩ ይመስለኛል። አዲስ የፖለቲካ ባህል ልምምድም ይመስለኛል። በትክክል በፓርቲዎች መካከል የሚኖር የትኛውም ግንኙነት ጤነኛ መሆን ከጀመረ እና በፓርቲዎች መካከል የሚኖረው የትኛውም ንግግር በጣም መልካም መሆን ሲጀምር አይ ቲንክ አጠቃላይ የኢትዮጵያ የፖለቲካል ካልቸሩን በጣም ይቀይረዋል፣ ቅርጹን ይቀይረዋል፣ ይዘቱንም ይቀይረዋል። ሁልጊዜ በኢትዮጵያ ፖለቲካ የምንከራከርባቸው የምንወያይባቸው ይዘቶች በጣም አንዳንድ ጊዜ እንተዛዘብበታለን አይደል? አጠቃላይ እንደዚህ አይነት ጉዳይ ኮንሲስተንትሊ ከተሰራ ይህን ሁሉ ይቀይረዋል ብዬ አምናለሁ። ሁለተኛ የኮንቲኒቲ የዚህ ሀገር አንደኛው ፕሮብሌም ነበረ። አንድ ጉዳይ እንጀምራለን አንቀጥልም፣ አንድ ጉዳይ እንጀምራለን እናቋርጣለን። ያለፈው 6 ዓመት የተጀመረው አዲሱ ፓተርን ብዬ የማምነው ምንም ነገር ከተጀመረ አይቆምም። የህዳሴ ግድብ ከተጀመረ ያልቃል፣ መንገድ ከተጀመረ ያልቃል፣ ግሪን የሚባለው ነገር እንደዚህ አይነት ነገር አይ ቲንክ ለፖለቲካል ካልቸራችንም የሆነ ቦታ ላይ ጡብ ማስቀመጥ አለብን፣ ናሬሽን ማስተካከል አለብን። በጋራ ምክር ቤቱ አማካኝነት በፖለቲካዎች መካከል የሚደረገው ውይይት መቀጠል እንዳለበት ያሳየ ነው ብዬ አምናለሁ። ሁለተኛ በጣም ደስ ያለኝ ገና መግቢያ ላይ ውይይቱ ሲጀመር የጋራ ምክር ቤቱ ሰብሳቢ ነው በስብሰባቸው ላይ ያነሱትን ዋና ዋና ፖይንት ለማንሳት የሞከሩት። እዛ ላይ በጣም የገረመኝ የጋራ የፖለቲካ ፓርቲዎች የጋራ ምክር ቤት እዚህ ሀገር ላይ አሁንም ስጋ ለብሶ እንዲንቀሳቀስ እንፈልጋለን፣ ጉልበተኛ፣ ጠንካራ፣ ለመንግስት አዲስ ሀሳብ አፍላቂ ሀሳብ የሚፋጭበት ካን ዩ ኢማጂን 5 ዓመት በተከታታይ እንደዚህ እኮ ከሄድን የኢትዮጵያ ፖለቲካል ካልቸር ይቀየራል። ሁለተኛ ለእኛ ነው እንጂ አዲስ ጎረቤቶቻችን ላይ ያሉት ኬንያን ጨምሮ በጣም ጠንካራ የጋራ ምክር ቤት እንዳላቸው ይታወቃል። ስለዚህ ኬንያ እንጂ ሌሎቹ የላቸውም፣ ሌሎቹ የላቸውም። ምናልባት ኬንያ ውስጥም ብዙ ችግሮች አሉ አሉት። ኦሊኖል ግን ያስፈልጋል። አነሰን በዛ የጋራ ምክር ቤታቸው ለምክር ቤቱና ለአጠቃላይ ለፖለቲካቸው የሚያዋጣው ሀሳብ ቀላል ይባላል። እኔ እንደውም በእኛ ሀገር የአዲስ ካልቸር ነው ብዬ ነው የማስበው። ምክንያቱም ሌሎች ሀገሮች ላይ በቃ ተቋሚ ከሆንክ ተቋሚ ነህ፣ የምትደመጥበት ወንበር ካገኘ ፓርላማ ውስጥ ልትደመጥ ትችላለህ። ወንበር የሌላቸው ተቋሚዎች የሚደመጡበት መድረክ ግን ብዙ ሀገሮች ውስጥ የለም። አሁን ባለው ሁኔታ ግን የዚህ የጋራ ምክር ቤቱ አጀንዳዎችን ይዞ ይቀርባል፣ ከመንግስት ጋር ውይይት ያደርጋል። ፓርቲ የጋራ ምክር ቤት የፖለቲካ ፓርቲዎች የጋራ ምክር ቤት ሲባል እንግዲህ ገዢው ፓርቲ ብልጽግናን ጨምሮ ያለበት ነው። የሚመሩት ግን ተፎካካሪ ፓርቲዎች ናቸው የሚመሩትና እነሱ የሚደመጡበት አውድንም የፈጠረ መድረክ ነው ማለት ነው። ልክ ነህ። ኢንስቲትዩሽኑ ጠንካራ እንዲሆን ነው የሚያስፈልገው። ኬንያ ላይ ያነሳ ነው ውጤታማነቱ ምናምን በጊዜ የሚፈተሽ በራሳቸው ልኬት የሚለካ ምናምን ሊሆን ይችላል። ኢንስቲትዩሽኑ ግን አለ በህይወት። እንደሱ አይነት ነገር ማበጀት ያስፈልጋል። ሁል ጊዜ እንደዚህ አይነት ካልቸሮች ከዓለም የምንዋሰው እኛ የምናውሰው ብዙ ነገሮች ይኖራሉ።
የፖለቲካ ፓልች የኢትዮጵያ ፖለቲካ ጉዟችን ካልቸሩን ለማስተካከል መንገዱን በኢንስቲትዩሽን ነው የሚጀምረው ሁልጊዜ የጋራ ምክር ቤት የሚባል ተቋም መንግስት ፈቅዶ ገዢው ፓርቲ ደግሞ እንደ አንድ ፖለቲካ ፓርቲ አባል ሆኖ ገብቶ ሲወያይ አይ ቲንክ ለሚቀጥሉት 5 አመታት በዚህ ከሄደ በጣም ጠንካራ አማራጭ የሚያቀርብ ለጥቅስ የሚበቃ ተቋም ይሆናል ይላል። ይሄ አዲስ ነገር ነው። ሁለተኛ በኢትዮጵያ ፖለቲካል ኢኮኖሚ የደው የፖለቲካል ካልቸራችን ውስጥ ለሁሉም ነገር ለሁሉም ቅራኔ ለሁሉም ጥያቄ ምን መዘው የፖለቲካ ጥያቄ ነው። እሱን የት ነው የምናረግበው? ሁለተኛ ናሽናል ኢንትረስት የሚባሉ ጉዳዮችን እዚህ ሀገር ላይ ፖለቲካል ካልቸሩ ስላለመደ ስለማያውቀው ሁልጊዜም ናሽናል ኢንትረስት የሚባለው ጉዳይ በእያንዳንዱ ፖለቲካል ፓርቲ አባላትና በመሪዎቹ ቅኝት ብቻ ሲሄድ ስለኖረ አሁን በጋራ ምክር ቤቱ መካከል በሚኖረው የሐሳብ ፍጭት ፎርሹር ናሽናል ኢንትረስት የሚባለው ጉዳይ በስርዓቱ ለዩታል ክርክር ይደረግበታል የሚታወቅ ክሊር ይሆናል። ያኔ ለኢትዮጵያ በጣም ጥሩ ፍሳ ይሆናል በእስልምናም እንግዲህ በውይይቱ ላይ በርካታ ነገሮች ተነስተዋል። ከዛ ውስጥ አንዳንዶቹን አለፋለፍ ብለን እናነሳቸው ጥሩ መሰለኝ። በተለይ ከህዳሴ ግድብ ጋር በተገናኘ ያነሱት ነገር ለኢትዮጵያ ህዝብም ምን የሰበር ዜና ይመስለኛል። ምክንያቱም ህዳሴ ኦልሞስት አልቋል ብለዋል ጠቅላይ ሚኒስትሩና ትንሽ ስራዎች ምንድነው የፊኒሺንግ ስራ አይነት ነገር እንጂ የህዳሴ ተጠናቋል ብለዋልና ይሄ ለኢትዮጵያ ህዝብ ምክንያቱም ህዳሴ ከመተበትና አንድ ሊትር ውሃ እንኳን ማያስ ከማይችልበት ሁኔታ ላይ ተነሱን አሁን መጠናቀቅ ደረጃ ይደረሰውና ይሄ ለሳቸው ለመንግስታቸው ትልቅ ስኬት ይመስለኛል። የኢትዮጵያ ህዝብንም የመቻል አቅም የሚያሳይ ይመስለኛል። ምክንያቱም ይሄ የህዳሴ ግድብ ለኛ ለኢትዮጵያውያን ትርጉሙ ከኤሌክትሪክና ከመናምንም በላይ የዘመኑ ትልቅ አርበኝነት ነው። ምክንያቱም ኪሱን ያልዳበሰ መቀነቱን ያልፈታ ኢትዮጵያ የለም ከህዳሴ ግድብ ጋር በተገናኘና ሁሉም ከህዳሴው ግድብ ስራ ጋር በተገናኘ ደግሞ ኢትዮጵያ ባለፉት 3 4 አመታት ከዛም ዘለግላሉ አመታት የደረሱባትን ፈተናዎች እናያለን። ጦርነቱ የጃዙር ምናምን ምን መለከታቸው ነገሮች ለህዝብ የተገለጹም ያልተገለጹም በርካታ ነገሮች ተፈጥረ አልፈዋልና ጠቅላይ ሚኒስትሩ በዚህ ውይይት ላይ የህዳሴው ግድብ ተጠናቋል ብለዋል። ብዙ ዓለም አቀፍ ሚዲያዎችም በተለይ የግብጽ ሚዲያዎች ይህን ነገር ያነሱት ይገኛሉ። ባለፈውም እኛም በሐሳብ ላይ ፕሮግራማችን ስናነሳ ነበር። ትላንትናም አንድ ኢጅፕት ኢንዲፔንደንት የተባለ ጋዜጣ ነው ሲገርመኝ ነበር የጎፋውን መሬት መንሸራተት ከህዳሴ ግድብ ጋር ሁሉ እያገናኙ ውሸት ጭምር እየጨመሩበታልና የህዳሴ ግድብ መጠናቀቅ ለኢትዮጵያ ህዝብ ትልቅ ብስራት ይመስለኛል። በዚህ አጋጣሚ ነበር ካነሷቸው ነጥቦች አንዱ እሱ ነው ለለት በስከክል የህዳሴ ግድብ አይ ቲንክ የጠቅላይ ሚኒስትር አብይ አህመድ በሁለት ጉዳይ ላይ ሌጋሲ ያስቀምጣሉ ይያምናሉ በተደጋጋሚ እንደምል አንደኛው የህዳሴ ግድብ ነው ማጠናቀቅ በእግር ኳስ ቋንቋ በሽርፍራፊ ሰዓት የሚገኝ ጎል ባይዙዬ ታሪክ ቀያሪ ነው ማለት ነው። የመጣበትን 90 ደቂቃ ተጫውተ መጨረሻ ደቂቃ ላይ መታገኘው ጎል ቶታሊ ብዙ ነገር ይቀይራል። ጠቅላይ ሚኒስትር አብይ አህመድ ሁለት በጣም ሲሪየስ ነገር ነው ያለፉት ተከታታይ ሳምንታት ይቀየሩት። አንደኛው የህዳሴ ግድብን ማጠናቀቅ የሚቻልበት ስቴጅ መምጣት፣ ሁለተኛው የሲኤፍኤስ 6ኛው ፈራሚ ማምጣት፣ የጨዋታ ቀያሪውን አገር ማምጣት። ይሄ በጣም በጣም ቅድም እንዳልኩ በሽርፍራፊ ሰዓት የሚገኝ ትልቅ ጎል ነው ይያምናል። የኮንክሪት ጉዳይ ሙሊቱ ጉዳይ ኦልሞስት አልቋል ያስባለው አንዳንድ መረጃዎችን ቼክ ሳረግ ነበር። የማሃለኛው ፓርት ኦቨርፍሎ የሚያረግበት ውሃው ኦቨርፍሎ የሚያረግበት መንገድ ተጠናቋል። ሲቪል ስራው ሁልጊዜም እንደምንለው 545 መሆን እንዳለበት ይታወቃል። እሱ በጣም አልቋል። በደንብ እንደምታውቀው ጎንና ጎን ሁለት ትልልቅ ኮንክሪቶች ነበሩ እንደ መሃል ላይ ውሃ የሚፈስበት የነበረው ያቱን ፐርፐዝሊ ነው እንደዛ ሲደረገ የነበረው። ጀነሬተሩን ተርባይን እነሱ መጠናቀቅ አለባቸው። የውሃ ፍሳቱ መጠናቀቅ ነበረበት። አሁን እንግዲህ ይሄ ነገር ለዘመናት የዘገየ ፕሮጀክት ነበረ። አሁን ሁለቱ ትልልቅ ተራራዎች ኮንክሪቱ ተሰርቶ ተገናኝተው አልቀዋል። ሁለተኛው ከአሁን በኋላ ውሃው የሚፈሰው ኃይል አመንጭቶ ወይ ደግሞ በጣም ብዙ ሲሆን አውትሌቱን በደንብ ለማስተካከል ነው ተብሎ ይታመናል። ክረምቱ ደግሞ ኤክሰፕሽናል እንደነበረ ይታወቃልና እነዚህ ነገሮች ብዙ ነገር ይቀይራሉ። የግብጾች ወሬ አይ ቲንክ አሁን አፐር ሃንዱን ይዘናል። ሲኤፍኤ የሚባለውን አስፈርመናል። ባይዞ ሲኤፍኤ የኛን ብቻ አይደለም የሚያረጋግጥ ነው፣ የተቀሩትን የተፋሰሱ ሀገራት ነጻነት ነው የተረጋገጠው። ካሁን በኋላ ሱዳን ሁሉ
ሁሉም በተፋሰሱ ላይ ያሉ ሀገሮች ነጻነታቸውን አረጋግጠዋል ብያምናለሁ። ተጽኖ ቀላል አይደለም። ይወለ የህዳሴ ግድብን ማጠናቀቅ የህዳሴ ግድብን ረጅም ጊዜ አቆይቶ ወይ ደግሞ ፕሮጀክቱን በሌላ ገጽ ማዘግየት ላያቢሊቲውን በጣም ይጨምራል። አን ሁለተኛው ማግኔት ሲኖርብን ያላገኘነው ጥቅም ይኖራል። ተሰው ስለዚህ ሱም ማጠናቀቅ ግዴታ ነው። ሶስተኛው ግድቡን ባቆየው ቁጥር ለኮንትራክተር ለአማካሪ ለምንም መታወጣው ወጪ በጣም ሂውጅ ነው። የኢትዮጵያ ኢኮኖሚና የኢትዮጵያ መንግስት ደግሞ እሱን የሚሸከምበት ተከሸ ያለው። አው መጨረስም ራሱ ጀምሮ መጨረስ እንግዲህ ባለፉት 3-4 አመታት ምናቸው ነገሮች የተጀመረ ነገር ሲያልቅ ነው እያየነው። ብዙ ተስፋ የሚጣልባቸው ነገሮች ነበሩና እሱ መሆኑ ደግሞ ለኢትዮጵያ ህዝብም ትልቅ ተስፋ የሚሆን ነው። አንድ ሁለተኛ ነገር ደግሞ የህዳሴው ግድብን ማጠናቀቃችን ለኛ ለታሪካችንም ለፖለቲካል ኢኮኖሚያችንም ለነገውም ትውልድ ትልቅ ትርጉም ያለው ነው። ከዚህ ጋር ያያይዘው ነው እንግዲህ ከሙስና ጋር በተገናኘ እንደ መንግስት ይሄ መንግስት የሚሰርቅ መንግስት አይደለም። ያ ስለሆነ ነው የህዳሴንም ግድብ እየሰራን አሴም ታይም ደግሞ የኮሊደር ልማት ሌሎች እንግዲህ እንደ ስኬት እናንሳቸው ካልን የኮሊደር ልማት ለኔ የህዳሴው ግድብ ትልቅ ነው። ሌሎች የሚሰሩ ስራዎች አረንጓዴ አሻራን ጨምረህም ትልልቅ ነገሮች አሉ። ፕሮጀክት ከጨረስክ ሌላው ቀላል የኢትዮጵያን የአፍሪካን የዓለምን ትኩረት የሚስብ ሴንተር ኦፍ ግራቪቲ የሚያመጣውን ፕሮጀክት ካጠናቀቅክና የግብጽና የዓለም አቀፍ ትልልቅ ተጽዕኖ ፈጣሪ ሀገሮችን ስሜት እውቀት ሁሉ ነገር ከዘጋ ኮሪደር ለኛ ጀስት አንድ ኤክስቴንሽን አንችል። ለዚህ ነው ዘ ግራንድ የሚባለውን የሀገር ናሬሽን ቀያሪና አንድ በጣም ወሳኝ ነገር የጋራ ቪዥን የሚያመጣልንን ፕሮጀክት ማጠናቀቅ ቀላል አይደለም። ይሁን ግብጾቹ አሁንም ይተኛሉ ማለት አይደለም። ኢትዮጵያውያን በግብጾቹና በኢጂፕት ኢንዲፔንደንት ወይ ደግሞ በአልአህራም ወሬ ኦብሰስድ አንሆን። የራሳችን ብዙ የቤት ስራ አለብን። ግብጾቹ አሁንም ይተኛሉ ብለን አናምንም። አንድ ግብጾቹ በሱዳን ግጭት ጦርነት ሁልጊዜ እጃቸውን ይከታሉ። ከቱ ሜስ አንደኛው ኤክስቴንሽናቸው ነው። ሁለተኛው መካከለኛው ምስራቅ የነሱ የመጫወቻ ሜዳ እንደሆነ ይታወቃል። ነው በዚህ ምክንያት ሀያላን ሀገራት ኢትዮጵያ ላይ ተጽዕኖ ሊያሳድሩ ይችላሉ እየጠብቃለሁ። የኢትዮጵያ መንግስት የኢትዮጵያ ስትራክቸር ደግሞ የነዚህን የሀያላን ሀገራት ተጽዕኖ መቋቋም የሚችል ጥሩ ማኔጅመንት አለው ብዬ አምናለሁ። ፕሬዠር ሲመጣ የጋዛና የእስራኤልን ጉዳይ እጄን ከትቼ አተራምሳለሁ የሚል አጀንዳ ግብጽ ይዛ ብትመጣ ዌስቱ እኛ ላይ ተረጋጉ ቀስ በሉ ስትናገሩ እንኳን አደባባይ አታድርጉት የሚል ተጽኖ ሊመጣ ይችላል። የኢትዮጵያ ስቴት አመራሩ ተመሳሳይ ገጽ ላይ ስላለ ፎር ሹር ይሄንን ቀውስ ማኔጅ ማድረግ ይችላል ይያምናሉ። ይሄ ደግሞ ለጀነሬሽን ነው የሚተላለፈው። ትልቅም ስኬት ነው። እንግዲህ በዚህ ውይይት ላይ እሳቸውም ጠንከር ያሉ ምላሽ የሰጡበትና ብዙ ማህበራዊ ትስስር ገጾች ላይ ሲሄድ ያየነው ያለ ነው ከ ትንሳኤ ሰባ እንደርታ የሚባል የትግራይ ውስጥ የሚንቀሳቀስ ፓርቲ ተወካይ የጠይቋቸው ጥያቄዎች ነበሩ። የትግራይ ጊዜ አስተዳደርን በተመለከተ ምን አይነት ምን እየሰራ ነው ተገምግሟል ወይ? ከዛ በተጨማሪ ደግሞ የጊዜ አስተዳደሩን ለህወሓት ብቻ መተው ተገቢ ነበር ወይ? ምክንያቱም አሁን ትግራይ ውስጥ ብዙ ችግር እየተፈጠረ ነው። ወጥቶ መግባት የጸጥታ ችግሮች በከፍተኛ ሁኔታ እየተፈጠሩ ነው የሚል ነገር አለ። ከዛ በተጨማሪ ደግሞ ራሱ በህወሓት ውስጥ ያለው መከፋፈልና የውስጥ ችግር ብዙ ህዝብ ውስጥ የተለያዩ ችግሮችን እያስከተለ ነው ብለው እንግዲህ ከወርቅ ንግድ ጋር ከብረት ምናምን ብለው ብዙ የዘረዘሯቸው ነገሮች ነበሩና ከዛ በኋላም እንግዲህ የህወሓት ከምናስታውሰው ነው ከሰሜኑ ግጭት ጋር በተገናኘ በአሸባሪነት የተፈረጀ በኋላም በምርጫ ቦርድ ከህጋዊ ቅናውን የተሰረዘ ፓርቲ ነበረ። ከፕሪቶሪያ ስምምነት በኋላ ግን ከሽብርተኝነት ሊስት ውስጥ እንዲወጣ ተደርጓል። ወደ ህጋዊ የሚመለስበት የህግ ማዕቀፍ ጭምር ተስተካክሎ ወደ ህጋዊ መምጣት የሚችልበት መንገዶች ተመቻችተዋል። የፍትህ ሚኒስቴርም ለምርጫ ቦርድ ጥያቄ አቅርቧል። ፓርቲው ህጋዊ ሆኖ ወደ ህጋዊ ስርዓቱ እንዲመጣ ጥያቄ በማቅረብ ማለት ነው። ያ ባልሆነበት ሁኔታ ግን አሁን ከትላንትና ማታ ጀምሮ ዛሬም ቀኑ ሙሉ ሲሄዱ የነበሩ ዜናዎችን ስትመለከት የህጋዊ እውቅናዎችን ሳይገኝ
ፓርት ምንድነው የጠቅላላ ጉባኤ እናደርጋለን የሚል እንቅስቃሴዎች ከሱን የተመለከቱ ዜናዎች ከመቀሌ ይወጡ ነው። የህዋት የቁጥጥር ኮሚሽን ራሱን ከዚህ አግልሏል። የጊዜው አስተዳደሩም በሙስና በዘረፋ እንደዚህ የተጠረጠሩ ሰዎች ላይ ህጋዊ እርምጃ እየወሰደ እንዳለና የተለያዩ ሰዎችን በቁጥጥር ስር እየዋለ እንደሆነ ዛሬ የወጡ መረጃዎች ያመለክታሉ። እንግዲህ ጠቅላይ ሚኒስትሩም በምላሻቸው የጊዜው አስተዳደሩን ለህወሓት ብቻ መስጠቱ ምን ያክል ተገቢ ነበረ፣ ይቻል ነበረ ግን ከነበረው አንጻር ህዝቡ ላይ ጫና ላለመፍጠር በመሞከር እዛ ውስጥ መንግስት መግባት እንዳልፈለገ፣ ነገር ግን አሁንም ህወሓት ብቻ ነው ማለት እንዳልሆነ የጊዜያዊ አስተዳደር ውስጥ ለምሳሌ ሁለቱም ምክትሎች ጀነራሎቹ በቀድሞ የሀገር መከላከያ ሰራዊት ውስጥ የነበሩ እንጂ የህወሓት ፓርቲ ወይ ደግሞ የህወሓት አባል አይደሉም። ከኛ አንጻር የፕሪቶሪያ ስምምነት 99% ሊባል በሚችል ሁኔታ ተሳክቷል። ምክንያቱም አንደኛው የስምምነቱ አካል ሰብአዊ እርዳታ ማቅረብ ነው፣ ሁለተኛው ደግሞ የመሰረተ ልማት መዘርጋት ነው፣ ሶስተኛው ህጋዊ መንግስት በክልሉ እንዲቋቋም ነው፣ አራተኛው ደግሞ ተፈናቃዮችን መመለስ ነው የሚል ነገር አንስተዋል። አሁን የሚቀረው የትጥቅ መፍታትና የዲዲአር ፕሮሰስ እንደሆነ ይታወቃል። አሁን ይሄ ሁሉ በዚህ የፖለቲካ አውድ ውስጥ ህጋዊ መሆን የሚችልበት አውድ ተፈጥሮ ሳለ ነው አሁን ህወሓት እንደገና እንዲህ አይነት እንቅስቃሴ ውስጥ የገቡትና እሳቸው ምርጫ ቦርድ ሄዶ በሁለት በሶስት ሳምንት ውስጥ ህወሓት ምዝገባውን እንዲያደርግና ህጋዊ መንገዱን ተከትሎ ወደ ኢትዮጵያ ፖለቲካ አውድ የሚመጣበትን መንገድ እንዲፈጥር፣ ያ ካልሆነ ግን በምርጫ መሳተፍ የሚችልበት ሁኔታ የለም፣ መንግስትም የሚሆንበት ሁኔታ የለም። ስለዚህ ከዚህ ኑጥ አይነት ምክር ለማስተላለፍ ሞክሯል። ከመቀሌ የምንሰማቸው ነገሮች ግን ጉባኤ ከማድረግ የሚከለክለን ምንም ምድራዊ ምክንያት የለም የሚል ነገር ነው። እና ምንድን ነው መጨረሻው ማለት ነው? በጣም ረጅም በጣም ውስብስብ ጉዞ ነው የመጣ ነው። በፕሪቶሪያ ስምምነት ሲደመደምም በጣም ክሊር ላይ ነው የተቀመጡት። ጠቅላይ ሚኒስትር አብይ አህመድ እዚሁ መድረክ ላይ በስርዓቱ ነው ያስረዱት ብዬ አምናለሁ። የፕሪቶሪያ ስምምነት በጣም 3-4 ወሳኝ ነገሮች አሉ። የፌዴራሉ መንግስት 99% የፈጸማቸው ነው። ጠብ መፈላለግ የሚባለውን ጉዳይ ማቆም እንዳለብን ተነጋግረናል። እዚሁ አጀንዳ ፕላስ ላይ ብዙ ጊዜ ካወራናቸው ቃሎች አንደኛው እሱ ነው። ሁለተኛው መሰረታዊ አገልግሎቶችን ወደ ነበሩበት መመለስ የፌዴራል መንግስቱ ትልቁ ስኬቱ ተብሎ የሚቆጠረው እሱ ነው ብዬ አምናለሁ። ሌላኛው ተዋጊዎችን ዲዲአር የሚባለው ጉዳይ ትልቁ የቀረን እሱ ርዕሰ ጉዳይ ነው። የፖለቲካ ድርድር የሚባለውን ጉዳይ ጠቅላይ ሚኒስትሩም እዚሁ መድረክ ላይ ደጋግመው ያነሱት መንግስትም ለመንግስት ፓርቲም ለፓርቲ ብዙ ውይይት አድርገናል። ይሄ ሁሉ የፕሪቶሪያ ስምምነት ውጤት ነው። ፌዴራል መንግስቱ የሚጠበቅበትን ኃላፊነቱን ተወጥቷል። ጥያቄ ያለው በዛ ሳይድ ያለው በምን መጠን ፈጽመውታል የሚለው ግምገማ ብዙ ጊዜ የትግራይ አካባቢ ያሉ መገናኛ ብዙሃኖች ብዙ አያቀርቡትም። እሱም ቢመረምሩ ጥሩ ነው ብዬ አምናለሁ። ምክንያቱም ክልሉን አነሰን በዛ ወደ ኖርማል ክልሉን አነሰን በዛ ሞት አልባ ከተማና ሀገር ለማድረግ የተሞከረው በዚሁ መንገድ ነው ብዬ ስለማስብ ነው። ሁለተኛ የጉባኤ ማድረግ ይኸውልህ፣ በፖለቲካ ፓርቲዎች ቋንቋ ጠቅላላ ጉባኤ ማድረግ ደም ስር ነው። ይህን ደግሞ የሚቆጣጠረው ምርጫ ቦርድ ነው። ምርጫ ቦርድ ደግሞ አዋጅ፣ መመሪያ የሚባሉ ጉዳዮችን በሙሉ ሪፎርም ተደርገዋል። ባይዙ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያለፈው 6 ዓመታት ከተሰሩት ትልቅ ሪፎርሞች አንደኛው። ደግሞ ጉባኤ ስታካሂድ አሁን የብልጽግና ፓርቲ እንኳን ጉባኤ ሲያካሂድ የምርጫ ቦርድ ተወካዮች ተገኝተው ነው ጉባኤ የሚደረገው። ለዚህ ነው ቀደም በሌለበት እንዴት ነው ጉባኤ እናደርጋለን? ለዚህ ነው ይሄ መጀመሪያ ይሄ አዋጅ ሪፎርም ከተደረገባቸው አንደኛው ጉዳይ ነው። 6 ዓመት ሪፎርሙ ላይ ምንም ጥያቄ ያለን አይመስለኝ። ሁለተኛ ዜጎች በሚመሰረቱት ፓርቲም አባል ለመሆን በሚፈልጉትም ፓርቲ ውስጥ ሲገቡ ሪስፖንሲቢሊቲ ያላቸው መብትና ግዴታ አላቸው። ፓርቲው ህጋዊ ሰውነት የማግኘት መብት አለው። ማክበር ያለባቸው መሰረታዊ ጉዳዮች አሉ። ይህን ሁሉ ካላረክና ፓርቲው ኃይል መሰረት ያደረገ አመፅ ሲያደርግ፣ ከሙስና ጋር የተገናኘ ወንጀል ሲሰራ፣ ወይ ደግሞ ማጭበርበር ጉዳዮች ሲገባ ቦርዱ ያለምንም ነገር ይሰርዘዋል። ኦኬ፣ ያለፈው 6 ዓመት ህወሓት ተሰረዘ፣ በአመፅ በትግል እመራለሁ ብሎ ተሰረዘ። ኦኬ፣ አልነበረም ማለት ነው።
ነው ሲመለስ አዋጁ ተሻሻለ ወደሱ ከመምጣት በፊት ምንድን ነው የተሻሻለው አዋጅ 3-4ቱን አንቀጽ ከማንሳለ አንዱን ብቻ ላንሳ ይሁን እዚህ አዋጅ ላይ አይ ቲንክ የተሻሻለው ግንቦት መጨረሻ ላይ ነው አሁን ነው ግንቦት መጨረሻ ላይ ነው አሁን ምን ላይ ነው ያለነው አሁን ሐምሌ መጨረሻ እስካሁን የት ነበሩ ሌላ ጥያቄ ነው መግለጫ የተሰጠው ትላንት ስለነበረ ማለት ይሁን 3 አንቀጾች ላይ ነው የተሻሻለው ይሄ አዋጅ አንደኛው አንቀጽ 66 ላይ 6 ንዑስ አንቀጾች አሉት አንድ ንዑስ አንቀጽ ነው የተጨመረበት እሱኑ ንዑስ አንቀጽ ምን ይላል መሰለ አንድ ፖለቲካ ቡድን ወይደው ኃይል ወይደው አንድ የፖለቲካ የቡድን ኃይልን መሰረት ያደረገ አመጽ ወይደው ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙን ህገ መንግስታዊ ዴሞክራሲያዊ ስርዓት አክብሮ ለመንቀሳቀስ በሚመለከተው የመንግስት አካል ከተረጋገጠለት የፖለቲካ ቡድኑ እንደ ፖለቲካ ፓርቲ ሊመዘገብ ይችላል። ይሄ ማለት የፍትህ ሚኒስቴር የጻፈው ደብዳቤ ማለት ነው። የጻፈው ማለት የሚመለከተው አካል ቀደም ብዬ እንዳልኩት ማቆሙን ህገ መንግስታዊ ዴሞክራሲውን ብሎ ጽፎለታል። በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባ ምርጫ የሚባለው አዋጅ ላይ እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል ተቀምጧል። መግለጫው ላይ እነሱ ቲፒኤልኤፍ መግለጫ አቶ አማኑኤል ሲያነሱት እንደ አዲስ ምዝገባ አድርጉ ተብለናል ይላል። አይ ቲንክ ያዋጅ እንደሱ ሚል አልመሰለኝም። የህግ ክርክር ካለ እንሰማለን። እንደ ፖለቲካ ፓርቲ መመዝገብ ትችላለህ ማለት እንደ አዲስ መዘገባለህ ማለት ነው። ሌላ ክርክር ነው። ፖይንቱ ግን ፖለቲካሊ በጣም አላስፈላጊ ጉዞ ማድረግ ትክክል አይደለም። አንድ ፋክት መታወቅ ያለበት የትኛውን ፓርቲ የጠቅላላ ጉባኤውን ሲያደርግ የምርጫ ቦርድ ተወካዮች ተገኝተው ማጽደቅ አለባቸው። አሁን ይሄ ከማጽደቅ በፊትማ ህጋዊ መሆን አለበት መጀመሪያ። ገባኝ። ለብልጽግና የሚሰራል ለሁሉም ይሰራል። ስለዚህ ህወሓትም አሁን ክርክሩ ቅድም ያልከቸው የህግ ክርክሮች እንዳሉ ሆኖ ግን የመጀመሪያው ነገር ምርጫ ቦርድ ሳያውቅ ጠቅላላ ጉባኤ ብታደርግ ትርጉም ያለው ነገር አይመስለኝም። ጠቅላይ ሚኒስትሩም ይሄንን ያሉት ተመልሰን ወደ ነበርንበት ጭቅጭቅ ተመልሰን ወደ አሳለፍነው ሁኔታ መግባት የለብንም የሚል ነገር አንስተዋል። እናስተውሳለን ከዚህ ከ2010 ለውጥ በኋላ የነበረውን በእልህ እስከ ጦርነቱ የነበረውን ነገር እናስተውሳው። ብዙ ነገሮች ይባሉ ነበር። ከዛ በኋላ ኮሮና መጣ። ኮሮና ከመጣ በኋላ ሁሉም ፓርቲዎች ተስማምተው እንግዲህ የምርጫ ቦርድ ምርጫውን በሚያራዝምበት ጊዜ ምርጫ ቦርድ ወረቀት ማደል ነው ስራው በሚል በራስ ዛው ምርጫ ቦርድ ተቋቋመ ተብሎ ፓርቲዎች ተመሰረቱ ተባለ። እዛው ምርጫ ቦርድ በክልል ውስጥ ከህገ መንግስቱ ውጪ የምርጫ ኮሚሽን ሁሉ ተቋቁሞ ምርጫ ተደረገ ተባለ። ያ ነገር አገረንም ክልሉንም የትግራይን ህዝብንም ያማራንም ያፋራንም የመላ ኢትዮጵያ ህዝብን ያደረሰበት ሁኔታ ይታወቃልና አሁንም ህጋዊ እኔ ህግ የሚለው ነገር የህግ ክርክር ማድረግ አንድ ነገር ነው። ግን ምንድነው ጠቅላላ ጉባኤ ከማድረግ የሚያቆመን ምድራዊ ኃይል የለም ብሎ መግለጫስ ምንድነው? እንዲህ አይነትስ ንግግር ዲሞክራሲስ ነው ወይ? ገባ? ጠቅላላ ጉባኤ የሚባለው ነገር ከመምጣቱ በፊት እስጢፋኖስ መመዝገብ አለበት ተሰርዘ ነበር። የህግ ስርዓቱ አንተን የሚያስተናግድበት አሬና አልነበረው። እሱ ተደምጥመጣ ሲሻሻል መጀመሪያ ኮሙኒኬት የምታደርገው ይሄንን አዋጅ የሚያስተዳድር ተቋም አለ። እዚህ ተቋም ውስጥ ፖለቲካ ፓርቲ ሆነ ስትመዘገብም ተሰርዘ ስትመለስም ስርዓት አለው። እሱም ስርዓት ስታሟላ ምዝገባ ሪኢንተግሬት ይደረጋል። ከዛ በኋላ ጠቅላላ ጉባኤ ማረክ ተጀምራል። ያኔ ተወካይ ይመጣል። እዛት ወክልና ላይ ስህተት ከሰራም ቁጥጥር ካረጋሉ እና አስተውሳለን። ብልጽግና ፓርቲ ጉባኤው ላይ የቁጥጥርና ኢንስፔክሽን ኮሚቴው ድጋሚ ጥሩ እኮ ተብሎ ታዘዋል። ይውል ሁልጊዜም እንደምንለው ህወሓት ወደ ህጋዊነቱ መመለሱ አይደለም እዚህ ሀገር ላይ በጣም በጣም ትልቁ ድል ምርጫ ቦርድ የሚመስል ትልልቅ ተቋም መመስረቱ ነው። አሁን ብልጽግና ወይ ደግሞ ገዢው ፓርቲ ቢፈቅድልህ እንኳን ሌጋል አይደለም የሚሆነው። ከሱ ይልቅ ወደ ኢንስቲትዩሽን እየመጣን በሌጋል ወይ ካለ ሄደን አሁንም ወደ ኢ ህገ መንግስታዊ አሁንም ከጉጭ መስተናገድ ቶታሊ ኪዮስ ከመቼስ ነው ደግሞ በእልህና በመናምን ሰክነ ይሄን ነገር የሚሄድበትን የህግ ክርክር ማድረግ ካስፈለገ የህግ ክርክር ማድረግ ነው። ሌሎች አማራጮችም ካሉ ሌሎች አማራጮችን ማየት ነው እንጂ ከዛ ውጪ አሁን በፓርቲ አደረጃጀት ውስጥ የቁጥጥር ኮሚሽን ማለት ትልቁ ስልጣን ያለው የያዘ ኃይል ነው።
እሱ ኃይል ነው እንግዲህ አሁን ከህወሓት የቁጥጥር ኮሚሽን አሁን ይደረጋል ከሚባለው ጉባኤ ውስጥ እኔ እጄ የለበትም። ይሄንን ጉባኤ ተከትሎ ለሚፈጠረው ፓርቲው ለሚፈጠረው ችግርም ተጠያቂው የፓርቲው አመራር ነው የሚል መግለጫው ህወሓትን የመታደግ የሚባል ሐሳብ ነው። አንድ በጣም ይገረመኝ በእሳቸው ሲያነሱ አዘጋጁ ኮሚቴ ይሄንን ጉባኤ ለማዘጋጅ ሲነሳ ህወሓትን የሚያድን አይነት ሜንታሊቲ እንዳለው አንስተዋል። እሳቸው ለፕሪቶሪያ አቶ ማኑኤል ማለት ነው ለፕሪቶሪያ ስምምነት የተፈረመው ክልሉም ላይ ስለመጣው ነገር ሀገሩ ላይ እንዲሰላም እንድንነጋገር ያደረገን እኮ አይ ቲንክ የፕሪቶሪያ ስምምነት ነው ወደ ህገ መንግስታዊ መመለሳችን ነው ብዬ አስባለሁ። አይ ቲንክ እሱ ማከበር በጣም ጤነኝነት ነው ብዬ። ሁለተኛ አቶ ማኑኤል ከዲደብሊው ጋር ሲያወሩ የህወሓት ህጋዊነት ላለመመለሱ ትልቅ ምክንያት ነው ብለው እሳቸው የሚያነሱት በውስጥ የተነሳው ትልቁ ውዝግብ ነው ይላል። እሱን ማጥራት አይሻልም ወይ? ወደ ጉባኤ ከመሄድ በፊት እሱን ነው ኮምል የቁጥጥር ኮሚሽኑን የሚያክል ስልጣን ያለው ኃይል ወይንም ደግሞ ስልጣን ያለው በፓርቲ ውስጥ ትልቅ ቦታ ያለው ኃይል እሱ ይሄ ህጎት አካሄድ ነው ይሄንን ተከትሎ ፓርቲው ላይ ለሚፈጠረው አደጋ አመራሩ ተጠያቂ ነው ብሎ ራሱን ካገለለ በኋላም አሁን ዛሬ ወጡ እንትኖችን መረጃዎችን ስናይ ጉባኤው ይቀጥላል የሚል ነገር ነው ያመጣውና አይ ዶንት ኖ የእልህ የት እንደሚወስድ እልህ የት እንደሚያደርስ የሚታወቅ ነው። ሳትታወቅ ምርጫ ቦርድ ሳያቅ ቬሪፋይ የሚያደርግልህ የሚያረጋግጥልህ አካል ሳት ምንድነው ኡቅና ሳይሰጥህ እሱን አካሄድ ሳትሄድ አሁንም ተመልሼ በድሮ መንገድ ይሄዳለው ብሎ ለዛውም ደግሞ ህጋዊ መስመሩ ተመቻችቶ እንደተባለው ጠቅላይ ሚኒስትሩ በሁለት ወር ሳምንት ውስጥ ምርጫ ቦርድ ይሄድ የሚጠበቅበትን ያሟላ ህጋዊ መስመር 15 ቀን ነው የሚለው አዋጁ። በ15 ቀን ውስጥ የሚጠበቅብን ታሟላለ የምትጠየቀውን ታረጋለ ዘን ሪኢንቴግሬት ታረጋለ ያን ያል ሲባል ነበር። አዎ የትግራይ ክልል ያለበት ሁኔታ ምናቀው ነው ህዝቡ በብዙ ችግሮች ውስጥ ያለ ነው። አሁን ብዙ ጥረቶችም ቢደረጉና ተመልሶ ደግሞ አሁን ሌላ ነገር ለማምጣትና ሌላ የውዝግብና የጭቅጭቅ መንገድ ከመሆን ምን እንደ ተረጋግቶ ገባ ገለልተኛም አካላት ይሁን ምናምን ተጽኖ አድርገው ይሄንን ህገ ወጥ የሆነ አካሄድ የሚቆምበት መንገድ ቢመጣ አገርም ክልልም ሁሉም ያተርፋል። ዴፊኒትሊ ሁልጊዜ ጠቅላላ ጉባኤ ሲካሄድ ብዙ ክርክር የሚነሳው አንዳንድ ባለሙያዎች ሰሞኑን ሲጽፉ ያስተዋልኩት አዳዲስ አመራር ሊመጣ ይችላል ላይመጣም ይችላል የጠቅላላው ጉባኤ ውሳኔ ነው። መተዳደሪያ ደንቡ የፋይናንስ ጉዳይ ስለነበረ የጦርነት ጉዳይ ብዙ ኬዝ ሊነሳ ይችላል። ይህን ሁሉ ሸሽተህ ግን ይህን ሁሉ ትተህ ሀገርህን ክልልህን ህዝብህን ልታስተዳድር አትችልም። ለጫማው ጠበበኝ ብለህ እግርህን አትቆርጥም አይደል? ህግ አይሻሻልም። በቃ ህጉ ዘ ማክሲመም የተለጠጠው እስከዚህ ድረስ ነው። ሊትራሊ ህጉ ራሱ የተሻሻለውና የተስተካከለው ለህወሓት ብቻ አይደለም፣ መላው ሀገር ውስጥ ህገወጥ የሆኑ የትኞቹ ማካላት ለመመለስ ነው ብዬ አምናለሁ። አንድ በጣም ትልቅ ክርክር የሚነሳው በጣም እዛ አካባቢ ያሉ ነገሮችን መቋጫ እንዳይበጅላቸው የሚያደርገው አንደኛው ጉዳይ የዲዲአር ጉዳይ ይመስለኛል። ጠቅላይ ሚኒስትሩም በደንብ ያነሱት ይመስለኛል። እሱ ጉዳይ ላይ ያለንን ነገር ሲሪየስሊ መነጋገር የለብንም ወይ? አዎ፣ ከሱ በፊት ግን የፓርቲውን ጉዳይ እሱ እንግዲህ ከጊዜው አስተዳደሩም ከምንም ጋር የሚገናኝ ነው። ፓርቲውስ አሁን ቅድም እንዳልከው አዳዲስ አመራር ሊመጣ ይችላል ሊምጣ ይባ። ስለዚህ ለግለሰቦች አዳዲስ አመራር እንዳይመጣ ተብሎ ኦር ደግሞ እዛ ውስጥ አንተ ለምትፈልገው የፖለቲካ ድራማ ለመስራት ተብሎ እንደገና ሌላ ተመልሶ ሀገር ችግር ውስጥ የሚገባበት ሀገር ምለ ብዙ የሚያቁ ሰዎች ናቸው፣ ብዙ የሚረዱ ሰዎች ናቸውና ይሄ መንገድ የት እንደሚያደርስ ይሄ መንገድ መቆሚያ ቤት እንደሆነ ይታወቃል ይባ። ስለዚህ አሁንም ተመልሶ የጭቅጭቅና የንግግር መድረክ ከመሆን መቆጠብ አለበት። አንድ ሁለተኛ ቅድም ስንል እንደነበረው የትግራይ ክልል እንግዲህ ምክትል የጊዜው አስተዳደሩ ምክትል እና የሰላምና ጸጥታ ቢሮ ኃላፊው ጀነራል ታደሰ ወረደ ባለፈውም እዚህ ስናነሳው ነበርና ጾታዊ ጥቃት እንግዲህ ምንድን ነው የወርቅ ንግድ ከዛ ደግሞ በጦርነቱ ወቅት የወደሙ ብረታ ብረቶች መኪና ሊሆን ይችላል ታንክ እነሱ ሁሉ የሚሸጡበት ከዛ በተጨማሪ ደግሞ በጣም አደገኛ የሆኑ ኬሚካሎችን ጭምር እየተጠቀሙ ወርቅ እንግዲህ ክልል ውስጥ እንዳለ ይታወቃልና መሬቱን በዘላቂነት የሚጎዳ ከብቶችን የሚጎዳ እና በጣም አደገኛ የሆኑ ኬሚካሎችን ጭምር ጥቅም ላይ እየዋለ ወርቅ እየወጣ በዚህ ውስጥ ደግሞ የመንግስት
የጊዜው አስተዳደሩም የፓርቲውም ኃላፊዎች እንዳሉበት ሲገልጹ ነበር። ዛሬም ስንመለከት ነበር አቶ ጌታቸው ረዳም የጊዜው አስተዳደሩ ርዕሰ መስተዳደር ለሪፖርተር የቃለ ምልልስ አድርገው ነበርና ትልቅ ኦፕሬሽን እየተደረገ እንደሆነ መቀሌ ውስጥ እዛ ውስጥ የተሳተፉ የመንግስት እና የጊዜው አስተዳደሩ የፓርቲው ኃላፊዎችም እንዳሉበት ሲጠቅሱ ነበርና ምንም እየተጠቀመ አይደለም፣ አገሩም እየተጠቀመ አይደለም። የወርቅ ነገሩ በጣም ብዙ ነው። እነዚህ ሁሉ ቶታሊ የሚጎዳው ክልሉንም ሀገሩንም ነው። ምልል ፈልጌ ነው አሁን ኢሚዲየት ነገሩ ወይንም ኢሚዲየት አስፈልጊው ነገር እንዲህ አይነት ክልል ውስጥ ያሉ ችግሮችን መፍታት ነው እንጂ እንደገና ሌላ ጉባኤ አደርጋለሁ እንደዚህ ተብሎ ሌላ በችግር ለችግር መጨመርስ ምን ያመጣል? መስከንና ቅድሚያ ለሚሰጠው ቅድሚያ መስጠት አያስፈልግም። ተመሳሳይ ችግር አይደለም እየተከሰተ ያለው? የዛሬ 2 አመት ጦርነቱም ሲነሳ ዋንኛው ኮዝ ይሄ ነው ከተባለ ተመልሶ እዛ ጋር መምጣታችን በጣም ይገርማል። ይሄን ሁሉ በጣም በጥንቃቄና በስርዓት ለማውራት የሞከርን ያለ ነው። መሃል ላይ በጣም የሚጎዳ ህዝብ አለ። የክልሉ ህዝብ ከዚህ በላይ ጫንቃው ይችላል ብዬ አላምንም፣ እና ደግሞ ይገባዋል ብዬም አላምንም። ለትግራይ ህዝብ ጥያቄ ችግር ለዕለታዊ ፖለቲካ ፍጆታ ወይ ደግሞ አሁናዊ የፖለቲካ ጥቅም ለማድረግ ብቻ ሀገራዊ ኪሳራ ማምጣት ትክክል አይደለም። ለዚህ ነው ክልሉ ፖለቲካል ትግል ሳይሆን ማህበራዊ ትግል የሚያስፈልገው። በሰሜኑ ጦርነት ግቡ በማይታወቅ ጦርነት ውስጥ የገቡ በጣም ብዙ ወጣቶች አልፈዋል። ስለዚህ የተሳሳተ ናሬሽን ነበር። ለጦርነቱ ያነሳሱበት አላማም ግብም የተሳሳተ መሆኑን ይሁን ዘመን አልፎ አይተነዋል። ተመልሰን እዛ ውስጥ መግባት ያለብን አይመስለኝም። ለዚህ ነው የምናውቃቸውን ችግሮች በምናውቃቸው መልኩ መፍታት አለብን ብዬ አምናለሁ። እነዚህ ሁሉ ሲጠቀለሉ ሁለት ሶስት ነገሮች አከራካሪ የሆኑ ነው። አሁንም አንደኛው ትጥቅ ከመፍታት ጋር አንድ ይያዛል። ሁለተኛውና በጣም አንኳሩ ጉዳይ የጉባኤና ጉባኤ ማድረግ የሚባል ጉዳይ አሁንም ከህግ ከስርዓትና ከህገ መንግስት ጉዳዮች ኦፍ ስክሪፕት መሆን የሚቻል አይመስልም። ፕሪቶሪያ የተካሄደው ወደ ህግ ለመመለስ ነው። የህወሓትን ከአሸባሪነት ተሰርዞ የህግ መደላድሉ ተሰርቶ በስርዓት የተቀመጠው የክልሉ ጊዜ አስተዳደርና የህወሓትን ጥያቄ ላለማምታታት ነው። ሁሉም ሪስፖንስብል እንዲሆኑ ነው። ነገር ግን አሁንም በህወሓት ጎን እዚህ ጉዳይ ላይ እየተፈጠረ ያለው ኬኦስ አልቲሜትሊ ሀገሩን ነው የሚጎዳው። ስለዚህ መስከን ያስፈልጋል። እዚህ ውይይት ላይ ሳያነሱት የነበረው ነገር ነበር። እኔም በግሌም የሚገርመኝ በህጋዊ መንገድ ሄደ ገባ፣ ለምሳሌ ባይ መንግስት ለዚህ ዝግጁ ባይሆንና ከአሸባሪነት እንዲሰረዝ ባያደርግ ሌል እንደገና ደግሞ ተመልሶ የሚመዘግብበት መንገድ ባያመቻች ከዛ በኋላ ደግሞ የፍትህ ሚኒስቴር ይህንን ነገር ባስተካክል ጥያቄዎች ቢነሱ የሚገርመኝ አይደለም። አሁን ግን እነዚህ ሁሉ ከሽብርተኝነት ተሰርዞ የህጋዊ መዝገባም እንዲያካሂድ አዋጅ ጭምር ተሻሽሎ ቅድም የጠቀስከው አዋጅ ከዛ በኋላ ፍትህ ሚኒስቴር ለምርጫ ቦርድ ይህን ደብዳቤ ጽፎ እያለ እዚህ ውስጥ ደግሞ የቁጥጥር ኮሚሽን እንግዲህ በፓርቲዎች ውስጥ ትልቅ ስልጣን ካላቸው ክፍሎች አንዱ ነው። እሱ ባለበት ሁኔታ ላይ ነው አሁንም ጠቅላላ ጉባኤ እናደርጋለን የሚባለውና እሱ ውጤቱ አደገኛ ይመስለኛል። ሌላ ጠቅላይ ሚኒስትር አብይ ያነሱት በዚህ ውይይት ላይ ከፓርቲዎች ጋር በተገናኘ የኢትዮጵያ ፓርቲዎች በሶስት ማዕቀፍ ውስጥ መስራት አለብን፣ የምንተባበርባቸው፣ የምንፎካከርባቸው እና የምንመካከርባቸው ጉዳዮች ሊኖሩ ይገባል። አንዳንድ ጊዜ ግን ይሄ አይነት ነገር መምታታቶችም ይኖራሉ። ለምሳሌ ግብርናን፣ የሀገር ባህር በርን ሊሆን ይችላል፣ የኮሊደር ልማትን ሊሆን ይችላል፣ ሀገርና ህዝብን የሚጠቅሙ ጉዳዮች ላይ መተባበር የሚገባን ጉዳይ አለ። የትኛውም ሁኔታ ላይ ብንሆን መፎካከር ያለብን ደግሞ ከፖሊሲ ጋር በተገናኘ ነው። ለምሳሌ ሀገር በቀል ኢኮኖሚ ብሎ የብልጽግና ፓርቲ ይዞት የመጣው ሀሳቦች አሉ። የኢትዮጵያ ኢኮኖሚ ምንድን ነው? የኢትዮጵያ ኢኮኖሚ አእማድ መሆን ያለባቸው ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድን እና ሳይንስና ቴክኖሎጂ ብሎ ያመጣቸው ሀሳቦች አሉና ከዚህ በተቃረነ ሌሎች መጨመር አለባቸው፣ ሌሎች ነገሮች መሆን አለባቸው የሚል ሀሳብ ካለ ያ የፖሊሲ ክርክር ነው። ምክክር ደግሞ የሚያስፈልገው የኢትዮጵያ እንደምናውቀው በታሪክ አጋጣሚ የተለያዩ ስብራቶች ነበሩና እነዛን ስብራቶች ተመካክረን ተወያይተን የምናልፍበትን ሁኔታ መፍጠር አለብን። ስለዚህ ትብብር በሚያስፈልገን ጉዳይ ላይ መተባበር፣ ፉክክር በሚያስፈልገን ጉዳይ ላይ መፎካከር፣ ምክክር በሚያስፈልገን ጉዳይ ላይ መመካከር አለብን። ይሄ ግን ይምታታና
አንዳንዴ መተባበር ባለብህም ጉዳይ ላይ ስትፎካከር ትታያለ፣ መመካከር ባለብህም ጉዳይ ላይ ስትፎካከር ትታያለ። እና ለምሳሌ አሁን የሴፌ ቅድም አንተ የሚያነሳው ነገር ሴፌ መፈረሙ በኢትዮጵያ ታሪክ እንግዲህ በ3000 ዘመንም ታሪክ ወይንም በሺህ ዓመታት የኢትዮጵያ ታሪክ ውስጥ ትልቁ ስኬት ወይንም የብልጽግና ፓርቲ ሁን ጠቅላይ ሚኒስትር አብይም ይሁን ትልቅ ስኬት ሊባልላቸው ከሚችሉት ነገሮች አንዱ ሴፌ ነው። እስከዛሬ የፍትሃዊ ያልነበረውን የአባይ ውሃ አጠቃቀም በዲፕሎማቲክ በሆነ ጥረት አሁን ኮሚሽን ምንድነው ኮሚሽን ማቋቋም የሚቻልበት ደረጃ ላይ እንደተደረሰ ለምንድነው አፍሪካ ህብረት ድረስ እንደሄደ ይታወቃልና ይሄንን ጭምር የሚያንኳስ ሰዎችን ተመለከታለህና የኢትዮጵያ ፖለቲካ አውድ ብዙ ችግሮች ያሉበት ነው። እሳቸውም በአራት ከፍለዋቸው ለማስቀመጥ ሞክሯልና እናንሳቸው ልብ አይ ቲንክ በጣም ብዙ ነገር ነው። ከዛ ፊት የቲፒኤልኤፍ ላይ የተወሰነ ነገር ላንሳና ፖለቲካ ፓርቲዎች ላይ ጨምራለሁ። ይኸውልህ አጠቃላይ ተመልካቾቻችን ማርማጮቻችን በጣም ክሊርሊ ለማንሳት ነው ሞክረው አንድ ፖለቲካ ፓርቲ ህጋዊ ከሆነ በኋላ ከተመዘገበ በኋላ ምርጫ ቦርድ ባስቀመጣቸው ስርዓቶች መሰረት በሚጠይቃቸው ቀደም ተከተሎች መሰረት የሚያሟላውን አሟልቶ ጠቅላላ ጉባኤ ያደርጋል። ይሄ የኢትዮጵያ የፖለቲካ ፓርቲዎች ምርጫ አዲስ አዋጅ ክሊርሊ ያስቀመጠው። በዚህ ቀደም ተከተል ላለመሄድ መሞከር ማለት አንደኛ ኦፍ ስክሪፕት ለመሆን ነው፣ ከህግ መራቅ፣ ከሁኔታ መራቅ። ይሄ አልቲሜትሊ ይጎዳናል ብዬ አምናለሁ። ሁለተኛው ሰላም ከኢትዮጵያ ፖለቲካል ዲስኮርስ ለማውጣት ነው የሚያግዘው፣ እሱ ይጎዳናል። ከመነሻውም ማንኛውም ፓርቲ ሲነሳም ሲጠናቀቅም ሐሳቡ ሁሉ ነገሩ ታጥቆ መታገል፣ ታጥቆ ጫካ መግባት የሚል ቲንኪንግ ካለ ፔኑ ለሀገር ነው። ይሄ አሁንም እያደማን ያለ። ሁለተኛው ሴራ ትልቁ የኢትዮጵያ ፖለቲካ ህመም ነው፣ አሁንም የተወን አይመስልም። ሶ ከሱ መላቀቅ አለብን። ሌላኛው እነዚህ ነገሮች ካደጉ ለሀገር የደህንነት ስጋት ይሆናሉ ብዬ አምናለሁ። ምንም ጥያቄ የለም። እሱን ነው እዚህኛ ውስጥም ለማንሳት ስለሌለ ወደ እንትኖች እንድናልፍ ብዬ ነው። እንግዲህ ቅድም እንዳልከው ያልካቸው ናቸው ነጥቦቹ። በአራት ለመክፈል ሞክሯል ስራ ቤት ከፓርቲዎቹን ማለት ነው። በራሳቸው መንገድ ለሀገራቸው የሚሰሩ አሉ፣ የራሳቸው ሀሳብ ነው። ከብልጽግና ጋር ግንኙነት ወይም ደግሞ ከብልጽግና ጋር ትብብር ምንም አይፈልጉም፣ ግን በራሳቸው መንገድ ሀገር ማገልገል ኢትዮጵያን መጥቀም ሀሳባቸው የሆነ የፖለቲካ ቡድኖች አሉ። እነዚህ ቡድኖች ከማንም ጋር የሚሰሩ ቡድን አይደሉም። አንዳንድ ጊዜ ከብልጽግና ፓርቲም የተሻሉ ሰዎች ያሉባቸው ናቸው። ከነዚህ ፓርቲዎች ጋር ለመተባበር አብረን ለመስራት እኛ ችግር የለብንም የሚል ነገር አንስተዋል። ሁለተኞቹ ደግሞ በራሳቸው መንገድ በሀገራቸው ላይ የሚሰሩ እንግዲህ የመጀመሪያዎቹ ለሀገራቸው የሚሰሩ ናቸው፣ ሁለተኞቹ ደግሞ በሀገራቸው ላይ የሚሰሩ ናቸው። እነዚህ ደግሞ ማፍረስ፣ ግጭቶችን፣ እገታ ምናምን እነዚህን ማድረግ ነው እና እነዚህን ለመምከር ለመገሰጽ እንሞክራለን። በሶስተኛ ደረጃ ደግሞ የሚገኙት ፓርቲዎች በራሳቸው መንገድ ለሌሎች የሚያገለግሉ ናቸው። እነዚህም በአብዛኛው ከጥቅማቸውም ከሌሎች የሚያገኙ ኃይሎች እንደሆኑ የፖሊሲም ሀሳባቸውም ከሌሎች የተቀዳ እንደሆነ ጠቁመዋል። በአራተኛ ደረጃ ያስቀምጡት ደግሞ በሌሎች መንገድ ለሌሎች የሚሰሩ የፖለቲካ ፓርቲዎች እንዳሉ ጠቁመዋል። ስለዚህ በራሳቸው መንገድ ለሀገር ከሚሰሩ ፓርቲዎች ጋር ተባብረን እንሰራለን። በራሳቸው መንገድ በሀገር ላይ የሚሰሩትን ለመገሰጽና ለመምከር እንሞክራለን። በራሳቸው መንገድ ለሌሎች የሚሰሩትን ደግሞ በሕግ ለመጠየቅ እንሞክራለን። ማነው በሌሎች መንገድ ለሌሎች የሚሰሩትንም በሕግ ለመጠየቅ እንሞክራለን የሚል ነገር አንስተዋልና የኢትዮጵያ የፖለቲካ አውድ ላይ እነዚህ ኃይሎችን የሚታይ ይመስለኛል። ሁለት ነገር ላንሳልህ። ጠቅላይ ሚኒስትር አብይ አህመድ ሁለት ሲሪየስ ነገር ነው የነገሩን። አሁን የነገርከን ነገር የጠቅላይ ሚኒስትሩ ንግግር አንደኛው በኢትዮጵያ ኤሊት ግሩፕ፣ በኢትዮጵያ ፖለቲካ፣ በኢትዮጵያ የፖለቲካል ሳይንስ ትምህርት ውስጥ አንዳች አይነት ዲስኮርስ ያስፈልግ፣ ፈለግንም አልፈለግም ይሄ አዲስ የተለየ ዲስኮርስ ነው። ይህን እዚህ ጉዳይ ላይ ማውራት በጣም ጠቃሚ ነው። ሁለተኛው ጥናትና ምርምር የሚሰራ ተቋም፣ ጥናትና ምርምር የሚሰራ ተማሪ ማስተርስም ፒኤችዲም እዚህ ጉዳይ ላይ በስፋት መስራት አለበት ብዬ አምናለሁ። ሊትራሊ ጥቆማ ነው።
የዚህ ሀገር ፖለቲካ ህመም ከነዚህ አሉ እንጂ ታያሉ እንጂ አይ ኖ ስላሉ ነው ሳቸው የነገረው ፍሬምወርክ ነው ያበጁት ፍሬምወርኩ ግን በጥናት መደገፍ አለበት ጥናቱን የሚሰሩ ኢትዮጵያውያን መብዛት አለባቸው እሱ የፖለቲካል ዲስኮርሱ ገዢ ሐሳብ ይሆናል ሁልጊዜ ገዢ ሐሳብ ለማድረግ እንደ አይነት ነገሮች በጣም መብዛት አለባቸው በጥናት በውይይት በጋዜጠኛ ዲስከሽን ከተማው ላይ እነዚህ አይነት አራት አምስት ፍሬምወርኮች ላይ በደንብ ብናወራበት አይ ቲንክ ህመማችንን ያንዳንዳችን ፊል እንድናረግ ያግዝናል እኔ ደግሞ ምንድነው ኦሬዲ ኮ ይታወቃሉ እነዚህ ኃይሎች ስለዚህ ፓርቲዎቹ ናቸው ራሳቸው ማየት ያለባቸው የትኛው ውስጥ ነኝ ወይ ደግሞ አንዳንድ አይ አላየ አይደለም ፓርቲው ካላየም አልገባም ራሱን አልመረመረም ምንድነው እናረጋው አረንቋው ነው ማድረግ አረንቋው የሚደርቀው እንደዚህ አይነት ዲስኮርሶች የከተማ የሀገር የሜንስትሪም ሐሳብና ውይይት ሲሆን ነው የሚደርቀው ያኔ ፓርቲ የሚባል በሙሉ ይመጣና ህዝብ የሚያስበውን አይደል የሚያናገረው ህዝብ የሚያወራውን አይደል የሚያወራው እሱን በጥንቃቄ ከህዝብ ጋር የተጣጣመ ከሀገር ጋር የተጣጣመ ነገር ያመጣል ብያምናል ለዚህ ነው ዘማስ ሜንስትሪም ወሬ ሜንስትሪም ዲስኮርስ መሆን ያለባቸው ጠቅላይ ሚኒስትር አብይ አህመድ የጠቀሷቸው አራት ፍሬምወርኮች ናቸው ይኸውልህ የሐሳብ የለውጥ ፓርቲ እንጂ የአክቲቪስት ስራ የሚሰራ ፖለቲካ ፓርቲ አንፈልግም ምንም አይጠቅም የአክቲቪስት ስራ የሚሰሩ ሰዎች ብዙ ነው ያሉት አይ ቲንክ እሱ ኔሽን ሀገር ናሽናል ኢንትረስት ቢባለው ጉዳይ አይመጣም ከዛ ይልቅ ሐሳብ ላይ መጎበዝ ለለውጥ መትጋት ከአክቲቪስት ቲንኪንግ እና ሐሳብ ራሱን መከላከል የሚችል በጣም ሂውጅ ጠቃሚ ፓርቲ ነው ይፈልጋል እሳቸውም ያነሱት ነገር አለ እንግዲህ በፖለቲካ በኢትዮጵያ የፖለቲካ አሬና ውስጥ ለመሳተፍና የኢትዮጵያ ተፎካካሪ ፓርቲ ነኝ ለማለት መጀመሪያ ኢትዮጵያዊ ነኝ የሚለው ነገር ማመን ያስፈልጋል ሁለተኛው ደግሞ ኢትዮጵያን ለማገልገል መወሰን ያስፈልጋል ለሶስተኛ ወገን ራስን አሳልፈ ከሸጥክ ሊትራሊ አንተ ትወጣለህ ከዚህ ውስጥ አዎ ስለዚህ በራስ መንገድ ለሀገር መስራት ተገቢ ነው እንግዲህ ፓርቲዎች መሆን ያለባቸው የራሳቸው ሐሳብ ሊኖራቸው ይችላል ግን ለሀገር ነው መስራት ያለበት ትግስቱ የትድረስ ይለጣል መሰለ ጠቅላይ ሚኒስትር አብይ አህመድ ሲያነሱት በራስ መንገድ በሀገር ላይ የሚሰሩ ሰዎች ጥፋት ያጠፋሉ ግን እንታገሳለን እናረማለን ምክንያቱም በራስ መንገድ ነው እዚሁ ነው ያለው በእኛው ኢትዮጵያን ነው የተሰራው ሶ በንግግር በውይይት ወደ መስመር በማስገባት ይታረቃል በጣም የከፋው ነገር በሰው መንገድ ለሰው መስራት ኢትዮጵያ ሆነ ሊትራሊ ኢትዮጵያን ለሶስተኛ ወገን መሸጥ ነው አነሰን በዛ ለኢትዮጵያ ጨካኝ መሆን ያ እንግዲህ ጥያቄዎቹ ብዙ ጥያቄዎች ስለሆነ አናነሳቸውም ግን የኔ ትዝብት ለምሳሌ ከሰላምና ጸጥታ ጋር በተገናኘ ያን ፓርቲዎቹ ጠይቀዋልና መንግስት ሆደ ሰፊ መሆን አለበት የሚል ነገር ተነስተዋል። እርግጥ ነው መንግስት ሆደ ሰፊ መሆን መቻል አለበትና እዚህ ሀገር ውስጥ ለሚፈጠሩ ችግሮች በሙሉ መንግስት ብቻ ነው የተጠያቂዎች። ፓርቲዎቹስ አንድ ቀን መግለጫ አውጥተው ለምሳሌ በተለያየ አካባቢዎች የሚፈጠሩ የጸጥታ መደፍረስ ችግሮች አሉ፣ ሰላማዊ ዜጎች ላይ የሚደርሱ ጥቃቶች አሉና እነሱንስ በመንግስት ላይ ብቻ ነው እንጂ ሌሎቹን በመክፋት ወደ ሰላም ለምሳሌ በአማራ ክልል የሚደረገው ሰላም ጥራት አለና እሱን በመክፋት በኩል ፓርቲዎቹ አይሳተፉም ወይ በኦሮሚያ ክልል የሚከሰቱ የጥራቶች አሉ ብቻ ችግሮችን ለመፍታት በትግራይ ክልልም እንደዛውና የኢትዮጵያ ፖለቲካ ፓርቲዎች ወይንም ተፎካካሪ ፓርቲዎች ቁጭ ብሎ መንግስትን ብቻ መተቸት ነው ወይ ሰላም የሚመጣበት መንገድ ላይ እነሱስ አስተዋጽኦ ማድረግ የለባቸውም ግፊት ማድረግ የለባቸውም የጋራ ሀገር ነው እስከተባለ ድረስ ቁጭ ብለ አሁን ሆደ ሰፊ ይሁን እንደዚህ ይሁን እንደዚህ ይሁን ብሎ መንግስት ለጫና ማድረግና ብዙዎቹ ደግሞ የተለመዱ ጥያቄዎችን ጭምር የቢሮ የቤት ክራይ እንደዚህ ሱስ ሁሉ መንግስት ከሆነ ማሟላት ያለበት አላቀም ማሟላት አይ ቲንክ ሁለቱንም ማሟላት አለበት ይኸውልህ ችግር መናገር ጥቆማ መስጠት ጥሩ ነው በጣም አሪፍ ነው ለስቴት check and balance ያግዛል ሁለተኛው ግን የጋራ ምክር ቤቱ የመጀመሪያ መግቢያ ላይ ያነሳቸው ዋና ዋና ጉዳዮች ሲጠቅሱና አልተነሳም ብለው የሚያስቡ የራሳቸውን ኢንትረስት ለማንሳት የሞከሩ የፖለቲካ ፓርቲ አመራሮች አብረው ያነሱታል ብዬ እጠብቅ የነበረው የጎደለው እንደ ፖለቲካ ፓርቲ ምክር ቤት እንደ ኢትዮጵያ የተለያየ ሀገር አቀፍ ፖለቲካ ፓርቲ ይሄን ስህተት ሰርተናል እናረቃለን የሚል በጎና ጥሩ ድክመት ቢያነሱ ጥሩ ነበር ግን እኔ ደግሞ መጨመር ለምሳሌ መንግስት የሰላም ጥሪዎችን አድርጓል እሱ ለመጨመር አልነበረባቸውም ወይ ምክንያቱም ድክመት ማንሳት እሱ ነው
ምንድን ያላችሁ? እሺ እሺ የሰላም ጥሪዎቹን ለምሳሌ አማራ ክልል ሰላም ሊመጣ መንግስት ተደጋጋሚ ጥሪዎችን አድርጓል። ለሱ ቅና ሳይሰጡ አሁን መተው መንግስት ወደ ሰፊ ያልሆነ መንግስት እንደዚህ እንደዚህ ያደረገ ነው የሚል ነገር አለና እሱ አከባቢ ውይይቱ ጥሩ ነው ያነሷቸው ነገሮች ሁሉ ለሀገር የሚበጁ ናቸው። አብዛኛው ሁሉም ሊባል በሚችል ሁኔታ ለሀገር የሚጠቅም ስራ ሰርተዋል በየበግላ አምናለሁ። ግን እንዲህ አይነት ነገሮች ደግሞ መታረም ያለባቸው ይመስለኛል። በተለይ ከሰላም ከመናምን አንጻር መሳተፍ አለባቸው ለሀገር የሚጠቅም ነገር ስለሆነ በተለይ በኢትዮጵያ ብሔራዊ ጥቅምና ለሀገር በሚበጁ ጉዳዮች ላይ አረንጓዴ አሻራስ እሱንስ ቢያስተባብሩ ስንዴና ሌሎችን ስራዎች የሚያስተባብሩበት ሁኔታ መምጣት አለበት። ተወዳድረህ ነገ የምትመራው ሀገር ከሆነ ነገን ደግሞ ዛሬ ላይ ሆነህ የምትሰራው ብዬ ስለማስብ ዴፊኒትሊ ይሄ ሲጠቀለል የኢትዮጵያ ፖለቲካል ካልቸር ለመቀየር እየተሞከረ ነው። አንድ የኢትዮጵያ ፖለቲካል ካልቸር የሚቀየረው በኢንስቲትዩሽን ነው። ሁለት የጋራ ምክር ቤት የሚባለው ኢንስቲትዩሽን እንዲበረታ ስለሚያስፈልግ፣ ሶስት በኢትዮጵያ ፖለቲካል ካልቸር ውስጥ ያሉ የትኞቹም ፖለቲካ ፓርቲዎች እርስ በራሳቸው ሲነጋገሩ ብልጽግናም እንደ አንድ ፓርቲ ሲያወራ እዛ ጉዳይ ላይ የኢትዮጵያን የፖለቲካል ዲስኮርስ ከርስ የሆነው እዳ የሆነውን የፖለቲካል ቲንኪንግ ይዘቱንም ቅርጹንም ባህሉንም በሚገርም ሁኔታ መቀየር ይችላል ብዬ አምናለሁ። በጣም እንግዲህ ይሄ ውይይት በፌደራል ብቻ ሳይሆን እታች ድረስም ቢቀጥል ለሀገር ይበጃል ብለን ብናጠቃልለው ጥሩ። በጣም ጥሩ። ተመልካቾች ተከታተሉት የቆያችሁት በአዲስ ዋልታ ቴሌቪዥን የአዲስ ዋልታን አጀንዳ ፕላስ ነበረ። ከሰሞኑ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ ፓርቲ አባላት ጋር ባደረጉት ውይይት ላይ የተነሱ ዋና ሀሳቦችን የተመለከተ ውይይት ነበረ ያደረግ ነው። እስጢፋኖስ አበራና አኗን አብራልነን አብራችሁን ስለቆያችሁ እናመሰግናለን። አጀንዳ ፕላስ በሚቀጥለው ጊዜ ሌላ አጀንዳ ይዞ ይመለሳል። እስከዛው ተመልካቾች እንደሁል ጊዜው በእያላችሁበት መልካም ጊዜ ይሁንላችሁ።